ምስራቅ ነኝ ከምስራቅ ምግቦች እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ከሞት የመነሳት በዓል ለሁላችንም ሞቶልን ተነሳልን እግዚአብሔር የተመሰገነ ይሁን እና ዛሬ ደግሞ የመጣሁት እንዲሁ ሰላም ልላችሁና መልካም በዓል ልመኝላችሁ ነው እንኳን አደረሳችሁ ቤተሰቦቻችሁ በያሉበት ቦታ እግዚአብሔር ይጠብቃችሁ እናንተንም እግዚአብሔር ይጠብቃችሁ ሀገራችንን ኢትዮጵያን እግዚአብሔር ይጠብቃት እንግዲህ ዛሬ ደግሞ እንዲሁ ዝም ብለን አንዳንድ ነገር ላይክ ጥብስ ለክትፎ ምናምን አይነት ነገር ለበዓላችን ሰርተን እናሳያችኋለን እና ግን ዋናው አመጣጤ እናንተ መልካም በዓል ልመኝላችሁ ነው እንግዲህ መልካም በዓል ይሁንላችሁ እዚህ ጋር እንግዲህ የበግ ጥብስ እየጠበስን ነው ሽንኩርት አደረግን ነጭ ሽንኩርት ስላይስ አድርገን ከዛ ደግሞ ቅመማ ቅመሞች እንደ በርበሬ ጨው የስቴክ ሲዝኒንግ የመሳሰሉትን እሱን ደግሞ ጥብሳችን ላይ ያደረግን ጥሩ ጣዕም እንዲሰጠው ማለት ነው ከዛ አይባችንን እዚህ ጋር እንሰራለን ጥብሳችን እስኪበስል ድረስ እንደዚህ ይሄ እዚህ ሀገር ባተር ሚልክ የሚባለው ወተት ነው እሱን በሎ ጋዝ እንደዚህ አድርገን እንዲንተከተክና ቀስ ብሎ እንዲበስል እናደርገዋለን ማለት ነው እዚህ ላይ ትንሽ የኩኪንግ ዋይን የሚባለውን ጥብሱ ላይ ትንሽ አደረኩበት አንድ ሁለት ማንኪያ የሚሆን ትንሽ ጣዕም እንዲሰጠው ብዬ አሁን እዚህ ጋር የሮዝሜሪ ቅጠል የሚባለውና እንደ በሶብላ አይነት ታይም የሚባለው አደረኩበት ከዛ ደግሞ ትንሽ ቅቤ ያው ኢትዮጵያዊነት ጾምን ተፈታ ቅቤ እናደርጋለን ትንሽ ከዛ ደግሞ ትንሽ ቃሪያ ከላይ እናደርግና ትንሽ ለአንድ ለአምስት ደቂቃ ያህል እናበስላለን ይሄ እስኪደርስልን ድረስ ደግሞ አዋዜ እሰራለሁ ማለት ነው እሱን ደግሞ አሳያችኋለሁ በቃ ላይ በርበሬያችንን እናደርጋለን ከዛ በኋላ ከበርበሬው ላይ ደግሞ ዘይት እናደርጋለን አንድ ሁለት ማንኪያ የሚሆን ዘይት እኔ የተጠቀምኩት አቮካዶ ኦይል የሚባለው ነው ከዛ በኋላ ደግሞ ሎሚ እንጨምቅበታለን አንድ ሙሉ ሎሚ ነው የምንጨምቀው እንግዲህ ትንሽ ማጣሪያውን ማድረግ ነበረብኝ እዚህ ጋር ሲዷ ገብታለች ከዛ በኋላ ይሄንን በደንብ እናቀላቅለዋለን ከዛ ውሃ ነው የምንጨምርበት በጣምም እንዳይቀጥን በጣምም እንዳይወፍር እንደዚህ አድርገን እናደባላልቀዋለን ያው በኢትዮጵያ አንዳንድ ጊዜ ወይንም ይከታሉ ጠጅም ይከታሉ ግን አሁን እዚህ ልጆችም ስለሚበሉ እንደዚህ ራሱን የቻለ ጥሩ ጣዕም ይሰጠዋል ስለዚህ አሁን አዋዜያችን ተዘጋጅቷል ማለት ነው አሁን ደግሞ አይባችን ደረሰ አይቡን ደግሞ እንደዚህ አድርገን እናጣራዋለን በወንፊት አድርገን ማለት ነው ከዛ በኋላ አይቡ ይሄንን ይመስላል ትንሽ እንፋሎቱ በደንብ ቪዲዮን አያሳየውም ግን ይሄን ይመስላል ከዛ ደግሞ ክትፏችንን እንሰራለን ያውኛ ሚጥሚጣ በዛ ሲልበት ነው የምንወደው ሚጥሚጣ ኮሮሪማ ጨው አድርገን በደንብ አድርገን ይሄንን ስጋውን እናሻዋለን እስኪደበላለቅልን ድረስ እኔ በእጄ ነው ጓንት አድርጌ ያሸሁት እንዲደባለቅልኝ ስለፈለኩ ማለት ነው ከዛ ለብ ካደረግነው በኋላ አውጥተን ደግሞ ያው የቀለጠ ቅቤያችንን ቀለጥ አድርገን እላዩ ላይ እንደዚህ እናፈስበታለን ያው ክትፎ ከቅቤ ጋር ነው የሚጣፍጠው አሁን ሁሉ ነገር ደርሷል ምግቡ ይሄንን ይመስላል እንግዲህ ቀለል ያለ ወጥ ምናምን የሌለው ጥብስ ክትፎ አይብና ትንሽ ደግሞ ሰላጣ ነገር ያው ትንሽ ቢሆን አረንጓዴ ነገር ሳህናችን ላይ ያስፈልጋል በሚል እንደዚህ ይሄው እንደዚህ አድርገን እናቀርበዋለንና እኔና ልጆቼ ዛሬ ፋሲካን እንደዚህ ነው ያከበርነው እና እንዲሁ ልናሳያችሁ ሰላም ልንላችሁ ነው የመጣነው የእናንተን ፋሲካ ዛሬ ጥሩ እንደነበረ አውቃለሁ እንግዲህ እግዚአብሔር ረድቷችኋል ሁላችሁንም ከዚህ በኋላ ያለውን ዘመናችንን ሁሉ እሱ ከኛ ጋር ይሁን አገራችንን ኢትዮጵያን ይጠብቅ እያንዳንዱ ሰው ለሌላው ሰው ምህረትን ደግነትን የሚያሳይበት ዘመን ይሁን
እንግዲህ ከናንተ ጋር እግዚአብሔር ይሁን፣ ከሁላችን ጋር እግዚአብሔር ይሁን። በያላችሁበት ቦታ ሰላም ይሆንላችሁ። አብራችሁኝ ፋሲካን ስላከበራችሁ በእኔም በልጆቼም ስም አመሰግናለሁ።